ኦንላይን ሰርቬይ መሰብሰብ ቢያስፈልገን የጉግል ፎርም በመጠቀም ሊንኩን ብቻ በመላክ ከተለያዩ አካባቢ ከተለያየ ሀገር ሰርቬይ ዳታ መሰብሰብ እንችላለን። ከዛ ያን ዳታ በመጠቀም ሪሰርቻችን መስራት እንችላለን። ተራራቀ ቦታ ከሆነ ኩዌሽነሪ ማኑዋሊ ፕሪንት አድርገን ዳታ መሰብሰብ ከባድ ነው የሚሆነው። ስለዚህ ጉግል ፎርም እንዴት ክሬት እንደምናደርግ እናያለን ማለት ነው በዚህ ቪዲዮ። መጀመሪያ የብራውዘራችን ከፍትና google.com ብለን ስንገባ ከላይ የብዙ ነጠብጣብ ያለበት ቦታ ገብተን ክሊክ ስናደርግ ወርታች ስክሮል ታደርጉ ፎርም ይላል። ወይንም ኢሜይላችን ውስጥ ገብተን ልክ እንደዚሁ ክሊክ ስናደርግ እናገኛለን። ከዛ ፎርምስ ሚለውን ክሊክ አድርገን እንገባለን። ምንድነው የሚያስፈልገን? የጉግል አካውንት ኢሜይል ያስፈልገናል። እሱን ኢሜይላችንን እናስገባለን። እዚህ ጋር ፎርም ክሬት ለማድረግ ኢሜይልን ላስገባ። ከዛ የኢሜይላችንን ፓስወርድ ፓስወርድን አስገባለሁ። ከዛ ወደዚህኛው ሊወስደና ፎርምስ ብሎ ከዛ ከላይ docs.google.com/forms ብሎ ያመጣልናል። እዚህ ጋር የተለያዩ ቴምፕሌቶች አሉ። ከነሱ መጠቀም እንችላለን። ኮንታክት ኢንፎርሜሽን፣ አሰስመንት የምንሰራበት የተለያዩ አሉ። ይሄንን ድራግ በማድረግ ማየት እንችላለን አማራጮች። ከዚህ የምንፈልገው ካለ እንጠቀማለን። ግን የራሳችን አዲስ ክሬት ለማድረግ ከፈለግን እቺ የፕላስ ሳይኗን ክሊክ በማድረግ ወደዚህኛው ያመጣናል። ልክ ክሊክ ስናደርገው 3 ታቦች አሉ ከላይ questions, responses and setting የሚላለ። question ፎርማችንን እናዘጋጅበት ቦታ ነው። responses ፎርማችንን አዘጋጅተን ለሪስፖንደንቶቹ ከላከን በኋላ የተመለሰው ሪስፖንስ የምናገኘው ስንት ሪስፖንስ እንደደረገ ምን ፎርሞች በትክክል እንደተሞሉ የምናየው እዚህ ጋር ነው። ሴቲንግ ደግሞ የተለያዩ ሴቲንጎች እናስተካክለዋለን። መጀመሪያ ፎርሙን ወደ ማዘጋጀቱ እንሄድ። ከዛ ከላይ አንታይትል ፎርም ሚለው ጋር ታይትል መስጠት እንችላለን። እዚህ ጋር ለምሳሌ ኦንላይን ሰርቬይ እንበለው። ኦንላይን ሰርቬይ ከዛ ዲስክሪፕሽን ላድርግና ላምጣ ስለምን እንደሆነ ዲስክራይብ የሚያደርገውን ነገር። ስለዚህ ዲስክሪፕሽን እዚህ ጋር ጻፍኩኝ። የመጀመሪያው ኩዌሽን ለማስገባት እዚህ ጋር ያመጣልናል አንታይትል ኩዌሽን ብሎ ልክ እዚህ ጋር ያለውን ኩዌሽነሪያችን እየተጠቀምን የመጀመሪያው ኤጅ ነው። ኩዌሽን ኤጅ ምንድነው? ከዚህ ውስጥ ካሉት የጥያቄያችን አይነት ያስመረጠናል። እዚህ ጋር ሾርት አንሰርስ፣ ፓራግራፍ፣ መልቲፕል ቾይስ እያለ ከዛ ኤጅ በምንድነው የምሞላው? ዴት ስለሆነ ዴት ብለን እንመርጣለን። ከዛ የግድ ኤጅ ማስገባት አለባቸው ብለን ካሰብን እኛዋን ሪኳየርድ እናደርጋለን። ይሄኛውን ኤጅን ሳያስገቡ አያልፍም። አይ ግዴታ አይደለም ካልን ደግሞ እንደዚህ እናደርጋለን። ሌላ ተጨማሪ ጥያቄ ለመጨመር ደግሞ እኛዋ ፕላስ ሳይን ያለችዋን ክሊክ ስናደርግ ከስር ሌላ ጥያቄ ያመጣልናል። መልቲፕል ቾይስ ኩዌሽን ያለው እኛ ወደምንፈልገው እናስገባለን። ቀጥሎ ያለው ምንድነው? ሴክስ ነው የሚለው። ከዛ እሱን እንጽፋለን። ሴክስ ምንድነው? ይሄ ታይፑ መልቲፕል ቾይስ። አንደኛው ሜል፣ ሁለተኛው ፊሜል። አውቶማቲካሊ ነው የመላልኝ። ይሄኛው ሜል ስለው ፊሜል። ጥያቄ አድ እናደርጋለን። ሁለቱን አስገብተናል። ሶስተኛ ጥያቄ ማርተር ስታተስ ኮፒ አድርገን እናምጣና ይሄኛውም መልቲፕል ቾይስ ነው። ሲንግል ዲቮርስድ ብለን ነው የምለው። ከዛ ተጨማሪ ሌላ ጥያቄ ኳሊፊኬሽን ኳሊፊኬሽኑን እንሞላለን። ኳሊፊኬሽን ይሄኛው ምንድነው? የመልቲፕል ቾይስ ኩዌሽን ነው ማለት ነው። ከዛ ሰከንድ ዲግሪ
hand specialist ነው ሞላን ኳሊፊኬሽን በመቀጠል religion add question paste እዚህ ጋም short answer ሳይሆን multiple choice ነው orthodox ከዛ ሙስሊም ካቶሊክ adoption ብለን ካቶሊክ adoption ፕሮቴስታንት ከዛ አዘር ነው የሚለው ስለዚህ እዚህ ጋር አሁን አዘርስ ካልን መሙላት አለበት ከነዚህ ውስጥ ከሆነ ሪሊጅኑ ቹዝ ያደርጋል ከዚህ ውጭ ከሆነ ግን መሙላት ስላለበት እዚህ ጋር ሴክሽን ክሬት አድርገን ነው አድ ማድረግ የምንችለው ስለዚህ ምን እናደርጋለን እኛውን አዘርስ እንለውና ይሄኛውን ከዛ ቀጣይ ሴክሽን ክሬት እናደርጋለን ሴክሽን 2 ይሄኛውን ምን ነው ርዕሱ አዘርስ ሪሊጅን አዘርስ ነው ስለዚህ እኛው ውስጥ ምንድነው እናስገባው add question ብለን ታይፑ short answers የራሱ መልስ እንዲያስገባ your religion እንደዚህ ካረግነው በኋላ እናያይዘዋለን ይሄኛው others ከምን ጋር ከዚህኛው ጋር እናያይዘዋለን ምንድነው የምናደርገው ወዴት እንዲሄድ go to section ክሊክ ካረግነው በኋላ ያስመርጠናል ሌሎቹ ወደ ቀጣዩ ጥያቄ እንዲሄድ እናደርጋለን ሌላ ሴክሽን ክሬት አድርገን የዚህ others የሚለውን religion others ወደሚለው ሴክሽን እንዲሄድ እናደርጋለን ለሌሎቹ ደግሞ ምን እናደርጋቸዋለን ሌላ አዲስ ሴክሽን ክሬት እናደርግና ስንት ጥያቄ ነው ያለው እዚህ ጋር ለምሳሌ 1 2 3 4 5 from 6 ጥያቄያችን 10 ቢሆን እስከ 10 እንዳለ ይሄ ኤዲት እናደርጋለን ስሙ ሙቭ ማድረግ እንችላለን ሙቭ ሴክሽን እኛው ወደታች ሴቭ ስለዚህ ወደ 6ኛው ጥያቄ እንገባለን አዘርስ ክሊክ ሲያደርግ ወደዚህኛው ይገባል ከዛ ካልሆነ ደግሞ ሌሎቹን ጥያቄዎች ምን ማድረግ እንችላለን እዚህ ጋር ክሊክ አድርገን ሴክሽን 2 ሴክሽን 6 እንለዋለን ሲመለስ ይሄኛው ሁሉም ሴክሽን 6 ሙስሊምም ኦርቶዶክስም ካቶሊክም ሲል ወደ ሴክሽን 6 10 እንዲሄድ ይሄኛው ኦር ኮንቲኒዩ ቱ ኔክስት ሴክሽን ስላለ ዲፎልትን ብንታው ይሄድልናል ከፈለግን ደግሞ የተለያዩ ሌሎችን ከዚህ በኋላ መሰራቸው ሴክሽን ካለ ስፔሲፊክ የምንፈልገው ሴክሽን ጋር እንዲሄድ ማድረግ እንችላለን በዚህ ሁኔታ ወደ ቀጣይ ሴክሽን ናውሌጅ እሺ ኮፒ አድርገን ይሄኛውን ፔስት ዲስክሪፕሽኑን ከዛ do you know the common blood type ኮፒ አድርገን እንሄዳለን ይሄን ጥያቄ አድ እናድርግ ፔስት yes or no ነው ይሄኛው yes ፊሜል ሜል yes or no ኮመን ስለሆኑ የመጀመሪያው yes ካል ነው ሁለተኛው no ብሎ ይሞላል ነው ሁለት ከዛ እንቀጥላለን ጥያቄ አሁን do you know your blood type ኮፒ ከዛ ፔስት አሁንም እዚህ ጋር yes ነው አለ yes ከዛ no ባይ ዲፎልት ይሞላልናል ከዛ አሁንም ሴክሽን ክሬት ማድረግ አለብን no ካለ የሁለተኛውን ጥያቄ what is your blood group የሚለውን ምንም ትርጉም ስለማይኖረው
ኖ ካለ የኛውን ዘሎ እንዲያልፍ ማድረግ አለብን። አዲስ ሴክሽን ክሬት እናድርግ። እዚህ ጋር ሴክሽን ብለድ ታይፕ ሴክሽን ነው። ከዛ ጥያቄ እንጠይቅና የኛውን what is your blood group ኮፒ ጥያቄውን እዚህ ጋር እንጽፋለን። ከዛ አሁንም ታይፕ ኩዌሽን ታይፑ መልቲፕል ቾይስ ነው የሚሆነው a plus ኮፒ። ያው በጣም እንዳይረዝም ቪዲዮውን ራንደም የሆነ ጥያቄ ነው የምንሰራው። ኮፒ ኮመን የሆነ ነገር ፎርም ክሬት ታደርጉ የሚያስፈልገውን ነገር። እሺ ወደዚህ ያደረግን አሁን ልክ ቅድሙ እንዳልነው do you know your blood type የሚለው ላይ ምን ማድረግ እንችላለን? እዚህ ጋር go to section based answer የሚለውን ክሊክ በማድረግ continue to yes ካለ ወደ የትኛው ሄዳል? your blood type section ወደ የሚለው ሄዳል። ካለ no ካለ ደግሞ ወዴት ሄዳል? who should donate blood የሚለውን ክሊክ አድርጉ። ስለዚህ በዚህ ሁኔታ ካዘጋጀሽ ሌላ ተጨማሪ ታይትል አድ ማድረግ እንችላለን። ታይትል እና ዲስክሪፕሽን ታይትል ለምሳሌ መጨረሻ ላይ ከሆነ thank you for your time ሚል ነገር ብናስገባ ወደታች ይዘን መጨረሻ ላይ እንዲመጣ ማድረግ። ልክ ጨርሶ ሰሚት ሊያደርግ ሲል የኛውን ያለ እስኪ ፕሪቪው እናድርገው። ይሄ እንደዚህ ሞላን። ከዛ ኔክስት ሴክሽን ወደዚህ ኔክስት ወደዚህ ኔክስት ፎርሞቹን ያሳየናል። ከዛ thank you for your time መጨረሻ ላይ ሰሚት ሊያደርግ ሲል እንደዚህ ነገር ይመጣል። ሴቲንጎችን ማስተካከል አለብን። ሪስፖንሱ አንድ የተወሰነ ዳታ አስገብተን እናያለን። ሴቲንጉን ስናየው ሪስፖንስ ሚለው ላይ ብንገባ ኢሜል ኮሌክት ማድረግ እንፈልግ ኢሜል እንዲያስገቡ እዚህ ጋር ኦን እናደርገዋለን። ፕሬዘንቴሽን ሚለው ላይ ኮንፈርሜሽን ሜሴጅ ልክ ሰሚትን ክሊክ ሲያደርጉት የሚመጣውን ሜሴጅ ጋር መጻፍ እንችላለን። thank you you respond submit successfully ብለን መጻፍ እንችላለን። ስለዚህ ይሄን ሴቭ እናደርገዋለን። ልክ ሰሚት ሲያደርግ ሰክሰስፉል ብሎ ይመጣል። ሴቲንግ ላይ እዚህ ጋር ሪኳየርድ ኦን ስላደረግ ነው በመጀመሪያ የመጣው ከኤጅ ጀምረን ነበር የሞላነው፣ ግን ኢሜል እንድናስገባ ይጠይቃል። ስለዚህ ይሄ ብዙ ጊዜ ኢሜል ስለማያስፈልግ ኦፍ ብናደርገው ኢሜሏ ጠፋች። ከዛ ለሌሎች ሴንድ ማድረግ ስንፈልግ ሼር ለማድረግ ስንፈልግ ሴንድ የምትለዋ ክሊክ እናደርግና ከዛ በኢሜል መላክ እንችላለን። እያንዳንዱ ኢሜል እያስገባን ወይንም ሊንኩን ኮፒ ማድረግ እንችላለን። እዚህ ጋር ገብተን ኮፒ እናደርጋለን። ረጅም ከሆነ ደግሞ ሊንኩ ረጅም ነው ካለን ሾርትን የሚለውን ክሊክ ስናደርገው አጭር የሊንክ ይሰጠናል። ከዛ እሱን ኮፒ እናደርገዋለን። ይሄኛው ዌብሳይት ላይ ኢምቤድ ማድረግ ብንፈልግ የኤችቲኤምኤል አይነት ኮድ ይሰጠናል። እሱን ኮፒ አድርገን ዌብሳይታችን ላይ አድ ማድረግ እንችላለን። አሁን ሊንክን ኮፒ አድርጌዋለሁ። ምልክለት ሰው ይሄ ሊንክ ምልክለት ሰው ምን ማግኘት ይችላል? ይሄን ፎርም አክሰስ ማድረግ ይችላል። ፎርሙን መሙላት ይችላል ማለት ነው። አሁን እዚህ ጋር ገብቼ ፔስት ባረጋው ኮፒ ያደረኩትን ሊንክ ቀጥታ ወደዚህኛው ፎርም ይወስዳል። ስለዚህ እስኪ ፎርሙን እየሞላን ኤጁ ስንት ነው የሚለውን እዚህ ጋር እንሙላ። ጃንዋሪ ምናምን ኦኬ፣ የዛሬን ሳይሆን ወደ ትንሽ እሺ፣ እንደዚህ እናደርገው። ከዛ ቀኑን ዴት እሺ፣ ሜል ማርታሳ ሲንግል ይሄን ሞላለን። ዲግሪ ለምሳሌ እዚህ ጋር አዘርስ ብንመርጥ ኔክስት ዩር ሪሊጅን አለ።
ለምሳሌ እዚህ ጋር የሆነ ነገር እንምላ ዝም ብለን እናስከከዛ ኔክስት ቀጥሎ ያለው ሴክሽን ይገባል ማለት ነው። አሁን ባክ ብለን እዚህ ጋር ባክ አንድ ብንል ለምሳሌ እሺ ሙስሊም የሚለውን እንምረጥ። ከዛ ኔክስት ቀጥታ ወደዚህኛው ወሰደ። ሪሊጅን እንዳስገባ አልጠየቀኝም። ዩር ብለድ ታይፕ ታውቃለህ? የስ ከሆነ ወደ ቀጣዩ፣ ኖ ከሆነ ወደ ቀጣዩ ነው። የስ ደግሞ ካልነው ወዴት ይወስደናል? ኤቢ ወደሚለው ነው የሚወስደን። ኖ ካልኩት ግን ዘሎት ወደ መጨረሻው ጥያቄ ሄዳ ማለት ነው። ስለዚህ ስኪፕ ለማድረግም ይጠቅመናል ማለት ሴክሽን ክሬት እናደርግና ኮንቲኒው በሚለው ኬዝ ስኪፕ ማድረግ እንችላለን። ለስኪፕ ፓተርን ያላቸው ኩዌሽነሮች ካሉን ይሄኛውን መጠቀም እንችላለን ማለት ነው። ስለዚህ አሁን ስንጨርስ ሰሚት ስለው ይላል ቴንክ ዩ ዩር ሪስፖንስ ሰሚት ሰክሰስፉል። ቅድም ያስገባነውን ጽሁፍ እዚህ ጋር ያመጣልናል ማለት ነው። ሰሚት አናዘር ሪስፖንስ ድጋሚ ሌላ ጥያቄ እንዲያስገባ ከፈለግን እንደዚህ ይሄን በሴቲንግ ማስተካከል እንችላለን። አንድ ሰው 2 3 እንዳያስገባ ከፈለግን እዚሁ ሴቲንግ ላይ ገብተን ያው እዚህ ጋር ሪስፖንድ ደግሞ ስንት ሰው አንድ ሰው ሪስፖንድ አድርጓል ብሎ በግራፍ ያሳየናል። እሺ ሌላ ሴቲንጉን እናስተካክልና እዚህ ጋር ሊሚት ቱ ዋን ሪስፖንስ የሚለውን ኦን ካረግ ነው እዚህ ጋር ሌላ ተጨማሪ አስገባ የሚል ነገር አይመጣም። ስለዚህ በዚህ ሁኔታ ፎርም ማስገባት እንችላለን። ሪስፖንሳችን ለማየት እዚህ ጋር ገብተን እያንዳንዱ ሰው ያስገባውን ማየት እንችላለን። እኛ በምንፈልገው በኤክሴል ከሆነ ኤክስፖርት ማድረግ እንችላለን። ይሄኛውን ሊንክ ቱ ሺት የሚለውን ክሊክ በማድረግ ክሬት ኒው ስፕሬድሺት ወይም ካለ ኤክሴል ጋር አገናኝልኝ ወይም አዲስ ክሬት አድርግ ኒው ስፕሬድሺት የሚለውን ክሊክ አድርገን ክሬት እንለው አዲስ ኤክሴል ይከፍታል ማለት ነው። ስለዚህ 100 የሚሆኑ 200 300 ዳታዎች እዚህ ጋር ከላይ የኩዌሽነሪ ስማቸውን ያመጣል፣ ከስር ደግሞ ሪስፖንሱን ያመጣል። ከዛ እሱ ኮፒ አድርገን ብፈልግ ወይም እዚሁ የራሳችን ኤክሴል ካልኩሌሽን ይችላል አናሊሲሳችን መስራት እንችላለን። ወደ ኤስፒኤስ ኦር ወደ ሌላ ሶፍትዌሮችም ኢምፖርት በማድረግ መጠቀም እንችላለን ማለት ነው። የጉግል ፎርም በዚህ አይነት ክሬት ማድረግ እንችላለን። ቻናሌ ሰብስክራይብ ካላደረጋችሁ ሰብስክራይብ በማድረግ ቤተሰብ እንድትመጡ እጠይቃለሁ።